አሰላሙ አለይኩም ወራህመቱላሂ ወበረካቱ ድና የተከበራችሁ ተመልካቾቼ የሰዓቱ ዋና ዋና ዜናዎች ወይም ዋና ዋና መረጃዎች ይጀላችሁ ቀርብ ያለሁ በቅርሚያም አርስቱን አስቀድማለሁ ለአሽባሪው ሆሃት የተሰለፈ ሁሉ እጃቸውን በሰላም እንዲሰጡ ጠቅላይ ሚኒስትር አብይ አህመድ ተናገሩ የሆሃት ቃል አቀባይ ጌታቸው ረዳ የተከዚ ኃይል ማመንጫ ተመታ የሚል ሮሮ አሰምቷል በማስገደድ እንጂ በፍላጎት አይደለም ከኢትዮጵያ ህዝብ ጋር መዋጋት የፈለግ ነው ሲሉ በወሎ ግንባር የተማረኩ የአሸባሪው የህወሀት ቡድን ምርኮኞች ተናገሩ የሰማኒ ዓመት ባለጸጋው አማማ ዘመቱ አገር የማፍረስ ሞከራው በኢትዮጵያ ብቻ የሚቆም ባለመሆኑ አፍሪካውያን የበቃ ዘመቻን በስፋት መቀላቀል አለባቸው አለ አትሌት ሻለቃ ኃይሌ ገብረስላሴ በወሎ ግንባር የተማረኩት የአሸባሪው ህወሀት ወይም የጁንታው ወታደሮች እንዲህ በማለት ቃላቸውን ይሰጣሉ በማስገደድ እንጂ በፍላጎት አይደለም ከኢትዮጵያ ህዝብ ጋር መዋጋት የፈለግ ነው ሲሉ በወሎ ግንባር የተማረኩ የአሸባሪው የህወሀት ቡድን ሙርኮኞች ተናገሩ ከሙርኮኞቹ መካከል መሐሌ ታሰፋ ትግራይ ነጻ ማውጣት አለባችሁ የሚል የተሳሳተ ፕሮፓጋንዳ ነው ያስገባን ብላለች ትግራይ ነጻ ካላወጣችሁ እናንተ ትግራዊ አይደላችሁም እያሉ በማስገባት አልገባም ያለውን ደግሞ አደባባይ ላይ ይረሽኑ ነበር ስትል ተናግራለች እድሚያቸው ለጦርነት አይደለም ለሥራ ያልደረሱ ሕፃናት ወደ ጦርነቱ እየማገደ ነው ብላለች የእኔና እና አባት አቅመ ደካማ ዛውንቶች ናቸው ልጃችሁን ስጡን ያለበለዚያ የሀያ የ20 ሽብር ቅጣትና የአምስት ዓመት ጽኖ እስራት ትቀጣላችሁ ሲባል ነው የገባሁ ብላለች ሌላኛው ሙርከኛ አሸናፊ ካሳ በበኩሉ ይህ ጦርነት በምንም ተአምር አላማ የለለው ያለው አይደለም በማሰልጠኛ እያለን የኢትዮጵያ ህዝብና የኢትዮጵያ መከላከያ ሰራዊት ለትግራይ ህዝብ ጠላት ነው ይሉን ነበር ነገር ግን እጅ ከሰጠን ጊዜ ጀምሮ የሚደረገው የምርኮኛ አያያዝ የሚገርም ነው እነሱ ከሚሉን በተቃራኒው ነው ብሏል አሁን ለእነሱ አላማ ማሳካ እየተዋጉ ያለ ሁሉ በፍጥነት ትጥቃቸውን ፈተው ለመከላከያ ሰራዊት እጃቸውን እንዲሰጡ ጥሪ አቀርባለሁ ሲል ተናግሯል ሌሎች ምርኮኞችም እኛ ከኢትዮጵያ እህትና ወንድማማቾችን ጋር ተዛምደንና ተዋልደን የኖርንነን የኢትዮጵያ ጠላት የሆነው ይህ ቡድን ለራሱ ፍላጎት ማሳኪያ እንጂ ለትግራይ ህዝብ በማሰብ አይደለም ጦርነት የከፈተው ሲሉ ሐሳባቸውን ተናግረዋል ሰበር ዜና ለአሸባሪው ህወሃት የተሰለፉ ሁሉ እጃቸውን በሰላም እንዲሰጡ ጠቅላይ ሚኒስትር አብይ አህመድ ተናገሩ በግንባር ተገኝተው በአንደኛው የጦር ግንባር የመጨረሻ እቅር ላይ የመከሩ ጠቅላይ ሚኒስትር አብይ በአጠረ ጊዜና በአነስተኛ መስዋዕትነት የኢትዮጵያ ድል የሚረጋገጥበትን መመሪያ ሰጥተዋል ሰራዊቱ በከፍተኛ ሞራል ላይ እንደሚገኝና ጠላትም የተሸነፈ መሆኑን ጠቅላይ ሚኒስትሩ የገለጡ ሲሆን በተደናበረ ቅድ የገባው ጠላት ተደናብሮ መውጣት እንደማይችል ተናግረዋል ለአሸባሪው አላማ የተሰለፉ ሁሉ እጃቸውን በመስጠት ራሳቸውን እንዲያተርፉ የትግራይ ወላጆችም ልጆቻቸውን የት እንደደረሱ ብለው እንዲጠይቁ ጠቅላይ ሚኒስትር ጥሪ አቅርበዋል የኢትዮጵያ ፍላጎት ሰላምና ልማት ነው ወደዚህ ጦርነት የገባ ነው ተገደን ነው ማሸነፋችን ግን አይቀሬ ነው ሲሉ የኢትዮጵያ ድል አድራጊነትን ገልጠዋል የህወሀት ቃል አቀባይ ጌታቸው ረዳ የተከዚ ኃይል ማመንጫ ተመታ የሚል ሮሮ አሰምቷል ጋሸና ሲደቆሱ የተለቀቀች ነጠራ ዜማ መሆኗ አልጠፋንም ምናልባት የምግበ አርሚ አንድ ሰራዊት ወደ ጎንደር ለመዝለቅ የሚጠቅመው የተከዜት ድልድይ ተመቶ ከሆነ ከወታደራዊ ጠቀሜታ አንጻር መታየት ሲኖርበት ይሆናል የዓለም አቀፍ ማህበረሰብ ቀልብን ለመሳም በሚል ህወሀት ላይ የሚወሰድን እርምጃ ከህዝብ ጋር ለማገናኘት የሚደረግ የጋሪዎች ዘመን ስትራቴጂ ብዙም ርቀት አይወስደንም ባለፈው አመትም የተከዚ ኃይል ማመንጫ ተደበደበ የሚል ጩኸት ደብረ ጽዮን ከዋሻ ውስጥ በተደበቀ ጊዜ አሰምቶ ነበር በወቅቱ የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን በቦታ ሆኖ መግለጫ በመስጠትም ማጋለጡ ይታወሳል አሁን ደግሞ የጋሽናው ኪሳራ የአምናውን የህዋት ለቅሶ መልሶ አሰምቶታል በእርግጥ የጋሽናው ጉዳይ ለህዋት የመጨረሻ ደውል እንደሆነ ይታወቃል ከጭፍራ ኪሳራ ጋር ጋሽና ሲጨመርበት ከእንግዲህ የህወሃት እድል ጣፋንታ በኢትዮጵያ መንግስት ጭብጦ ውስጥ ዘው ብሎ ገባ ማለት ነው በትላንትናው ለት ጌታቸው በትዊተሩ ላይ አካሄዳችንን መርምረን አዲስ ስልት ቀይሰናል የምትል ማስታገሻ ፓናዶን ለደጋፊዎቻቸው ሰጥተዋል ስልቱ ምን ይሆን ከ12 በላይ ጄነራሎችንና ዋና ዋና አዋጊ ኮሎኔሎችን ያጣ አብዛኛው ኃይሉ የረገፈበት ከባድ መሳሪያዎች እንደ ጧፍ ነደው ያለቁበት ቀሪዎቹም ስንዝር እንዳይንቀሳቀሱ በኢትዮጵያ ድሮኖች እይታ ውስጥ የቀረቡት ወደፊትም ወደ ኋላም እንዳይራመድ ተቀርቅሮ የቀረው ሆሃት ከእንግዲህ ምን በሚል ስልት ሊሆን ሊዋጋ የተዘጋጀው ሁለት ነገሮችን መገመት ይቻላል አንደኛው በሹክሹክታ የማንሰማው የማርያም መንገድ ስጡኝና ሰራዊቴን ወደ ትግራይ ልሳበው የሚል ሆኖ አቀራረቡ ግን በስልታው የማፈክፈክ ስም ለደጋፊዎቹ የሚገልጽ ሊሆን ይችላል ሁለተኛው ደግሞ አንደኛውን መላሽ አድርጎ የሚፈጽም ይሆናል የኢትዮጵያ መንግስት የማርያም መንገዱን የማይፈቅዱ ከሆነ በየጥሻውና ዋሻው የሚር መሰመሰው ማምለጫ አቶ የሚንከራተተው ጀሌውን ለከተማ ሽብር ማሰማራት ሁለተኛ ስልት ይሆናል ብሎ መገመት ይቻላል ከእነዚህ ውጭ ሰማይ ቢቧጠጥ ለህወሃት የሚሆን ስልት አይገኝም ከዚህ በኋላ ለማሸነፍ የሚያስችለው የጦር ትዕይንት የሚያስችለው ስልት በሆሊዉድ የፊልም መንደር በሚሰራ የጦርነት ትዕይንት ካልሆነ በጋሃዱ አለም የሚታሰብ አይደለም የማርያም መንገድ የሚሆን አይደለም ወሃት ከኢትዮጵያ የምድርና የሰማይ ጥቃቶችን ከተረፉ ትጥቁ ጋር ወደ ትግራይ እንዲመለስ መፍቀድ የኢትዮጵያን ህዝብ አንገት ከጀርባ በካራ እንደማረድ የሚቆጠር ነው ህዝብም መንግስትም የሚፈቅዱት አይሆንም ወሃት ትጥቁን ፈቶ በወንጀል የሚፈለጉ መሪዎችን አሳልፎ የሚሰጥ ከሆነ ቢያንስ የልጅ ነፍስ ከማይቀረው ሞት ይታደጋቸው ይሆናል ህዋሃት እንደጀመር እንደ ጀርመኑ ናዚ ፓርቲ በትውልድ ቅብብሎች እየተረገመ በክፉ ኃጢአት ጋር ስሙ እየተነሳ እንዲወገዝ መደረግ ያለበት ነው ከፓርቲው ጋር በማወቅም ሆነ ባለማወቅ ተሰልፈው ኢትዮጵያን ሲያወድሙ የነበሩ አባላቶቹን በይፋ ይቅርታ ጠይቀው ህዝብንና ሀገርን ለመካስ ቃል የሚገሙበት የአንድ ድል እንዲሰጣቸው ማድረግ ይቻል ይሆናል ከዚያ ያለፈ ህወሀት የሚባለውን አሮጌ ቡቲቶ የደና ቁርት መሰብሰቢያ የሆነ ፓርቲ በቆሻሻ ጨርቅ ተጠቅልሎ ወደ ጥልቅ መቃብር ይጣላል እንጂ በማርያም መንገድ ጥያቄ ለአንድም ቀን ቢሆን ዕድሜ ሊሰጠው አይገባም ውድ ተመልካቾቻችን ይህን ጽሑፍ ያገኘ ነው ከመከላከያ ፔጅ ነው የሰማኒያ አመት የእድሜ ባለጸጋዋ ዘመቱ በአዲስ አበባ ከተማ የጉለሌ ክፍለ ከተማ አስተዳደር ዘማቾችን ወደ ግንባር ሸኝቷል ከዘማቾች መካከል የሰማኒያ አመት የድሜ ባለ የሆኑት ወይዘሮ ቤዛ ገብረስላሴ ወይም በቅጽል ስማቸው ማማ ይገኙበታል ጠላቶቻችን በአይን ብሌናችን ስለመጡብን ለሀገር ህልውና ለመዝመት ምንም አይነት የዕድሜ ልዩነት አይገድብም ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ እንኳን ዘምተዋል እኔ የፈለግኩት ከእሳቸው ፊት ኋላ እያልኩኝ ቦምብ ካለ እየተንከባለልኩኝ እላዬ ላይ እንዲፈነዳ ነው የምዘምተው ብለዋል በሰብአዊ መብትና ዲሞክራሲ ስም የሚደረገው ሀገርን የማፍረስ ሙከራ በኢትዮጵያ ብቻ የሚቆም ባለመሆኑ አፍሪካውያን የበቃ ዘመቻን በስፋት መቀላቀል አለባቸው ሲል አትሌት ሻለቃ ኃይሌ ገብረስላሴ ጥሪ አቀረበ አንዳንድ የምዕራባውያን አገራት ከኢትዮጵያ ጋር ያላቸውን የረጅም ዘመን ያስቆጠረ ወዳጅነት በማይመጥን መልኩ ጫና ለመፍጠር እየተንቀሳቀሱ መሆኑንም ነው ያነሳው አትሌት ሻለቃ ኃይሌ ገብረስላሴ ከኢዚያ ጋር በነበረው ቆይታ በኢትዮጵያ ላይ አገር ማፍረስን አላማ ያደረገ የውክልና ጦርነት እንደተከፈተባት ተናግረዋል በመሆኑም እኛ ኢትዮጵያውያን አገራችንን ለማዳን ያለ ልዩነት ከጫፍ ጫፍ ተነስተናል ብሏል አንዳንድ የምዕራባውያን አገራት ከዚህ ቀደም በዲሞክራሲና ሰብአዊ ስም በርካታ አገራት ማፈረሳሳቸውን ገልጾ በዚህ ረገድ አፍሪካዊቷ ሊቢያ በአብነት አንስቷል የጥቂት የምዕራባውያን ኩባንያዎችን ገቢ ለማካበስ ሲባል አፍሪካ ሰላሟን ማጣት የለባትም ነው ያለው በተለያዩ አገራት የሚኖሩ ኢትዮጵያውያን ትውልደ ኢትዮጵያውያን በቃ በሚል ባደረጉ ሰላማዊ ሰልፍ ላይ አፍሪካውያን ወንድሞቻችን ከጎናችን መሆናቸው በተግባር አረጋግጠውልናል ሲልም የተናገረው ና ሰብአዊ መብስም የሚደረገው አገር የማፍረስ ሙከራ በኢትዮጵያ ብቻ የሚያስቆም አለመሆኑ የሚገልጸው ሻለቃ ኃይሌ ገብረስላሴ ከዚህ አኳያ መላው አፍሪካውያን ከኢትዮጵያ ጎን በመቆም አዲስ መልክ ይዞ እየመጣ ያለውን ዘመናዊ ቅኝ ግዛት ሊታገሉ እንደሚገባ ጥሪ አቅርቧል በኢትዮጵያ የተጀመረው የበቃ ዘመቻ ጦርነትን ብቻ ሳይሆን አፍሪካን ለመበዝበዝ የሚደረግ የትኛውንም አይነት ሴራ የሚቃወም መሆኑንም አብራርቷል በአሁኑ ወቅት አፍሪካውያን ወደ ኢትዮጵያ መመልከት እንዳለባቸው በመግለጽ መላው አፍሪካውያን ብሎም የጥቁር ህዝቦች ኢትዮጵያ ምን በማድረጓ ነው ይህ ሁሉ ጫና ያረፈባት ሲሉ መጠየቅ እንደሚገባቸውም ሻለቃ ኃይሌ የገብረስላሴ ጥሪ አቅርቧል አንዳንድ የምዕራባውያን አገራት ከኢትዮጵያ ጋር ያላቸውን የረጅም ዘመን ያስቆጠረ ወዳጅነት በማይመጥን መልኩ ጫና ለመፍጠር እየተንቀሳቀሱ መሆኑንም ተናግሯል በእነዚህ አገራት የሚኖሩ ዜጎች መንግስታቸውን ለምን ኢትዮጵያ ላይ በማለ መጠየቅ እንዳለባቸውም ነው ያነሳው የትግራይ ወገኖቻችን ለክፉ እንግልትና ስቃ የዳረጓቸውን የአሸባሪ ህወሀት መሪዎችን የውጭ ግብረ አባሮችን የበቃ በማለት ሊታገሏቸው እንደሚገባም አትሌቱ ተናግሯል የአሸባሪ ህወሀት መሪዎች በኢትዮጵያ የውጭ ጠላቶች እየተጋለቡ የትግራይ ህዝብን ከኢትዮጵያውያን ወገኖቹ ከመላው ከመላው የአፍሪካ ህዝብ ጋር ለማጋጨት እየሰሩ መሆኑንም ነው ያብራራው ኢትዮጵያ ሳድጋና አስተምራ ለትልቅ ደረጃ ያደረሰቻቸው ኢትዮጵያውያን በዚህን ወቅት ከሃገራቸው ጎን መቆም አለባቸው ነው ያለው ግለሰቦች ሰውን ሊበድሉ ይችላሉ አገር ግን ዜጎቿን በድላ አታውቅም የሚለው አትሌት ከዚህ አኳያ ግለሰቦች በፈጸሙት በደል አገር ልትተው አይገባም ብሏል በመሆኑም በተለያዩ አገራት የሚኖሩ ኢትዮጵያውያን ለሀገራቸው በመቆም የኢትዮጵያ የድል ታሪክ አካል መሆን እንደሚጠበቅባቸው ጥሪ አቅርቧል አትሌት ሻለቃ ኃይሌ ገብረስላሴ ለኢትዮጵያ ህልውና እና ሉዓላዊነት በግንባር ከመሰለፍ ጀምሮ የሚጠበቅበትን ሁሉ ድጋፍ ለማድረግ መወሰኑ ይታወቃል አትሌቱ ከዚህ ቀደም በአሸባሪ ህወሀት ወረራ ከቀያቸው ለተፈናቀሉ ዜጎች የተለያዩ ድጋፎችን ሲያደርግ ቆይቷል